ሚካኤል ሊቀ መላእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙረ ዳዊት 121 ቁጥር 1 የንግሥ ጥሪ ለሰኔ 12 ለቅዱስ ሚካኤል ዓመታዊ በዓል። በጅማ ሀገረ ስብከት በስኩር ወረዳ የሚገኘው የቁምቢ ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን፣ በአዲስ አበባ የምትገኙ አድባራትና ገዳማት በሙሉ። በ1933 ዓ.ም የተቋቋመው ይህ ገዳም ብዙ ፈተናዎችን እየተወጣና ሰማዕትነትን እየተቀበሉ ያቆዩት ክርስቲያኖች የሚገኙበት ደብር ሲሆን፣ ስለዚህ ዓመታዊ በዓሉን በጥቂት ክርስቲያኖች ታቦተ ሕጉን ማክበር ስለማይገባ ማንኛውም ክርስቲያን የሆነ የቅዱስ ሚካኤል ወዳጅ በንግሱ ዕለት ተገኝቶ በዓሉ እንድናከብር ጥሪያችንን እናቀርባለን። በአዲስ አበባ የምትገኙ አድባራትና ገዳማት በሙሉ ጉዞ በማዘጋጀት ወደዚህ ደብር በመምጣት በዓሉን በጋራ እንድናከብር ጥሪያችንን እናቀርባለን። በጅማ ሀገረ ስብከት ስኩር ወረዳ ቁምቢ ደብረ ሰላም ቅዱስ ሚካኤል ቤተ ክርስቲያን።